እሺ ዝነኛው ድምጻዊ ከተሰጠው ኃላፊነት ተነሳ የሚል ነው ከተሰጠው ኃላፊነት የተነሳው ዝነኛ ድምጻዊ ማን ነው ድምጻዊው ከኃላፊነቱ የተነሳው ለምንድን ነው የድምጻዊው ኃላፊነትስ ምን ነበር በጣም ጥሩ ባለፈው ሳምንት እንደሚታወሰው ተወዳጁ ድምጻዊ ታደለ ሮባ ለወራት የደበቀው ሚስጥር ይፋ አደረገ ብለን ነበር ታደለም የፊታችን ህዳራስ እንደሚሞሽ ገልጸን ነበር ዛሬ ሳምንት ልክ ነገ ሳምንት ወደ ኋላ ሄደን የሽማግሌዎች መርጦ አሊቢራ ቀነሳ በቀለ ጸገሽቱ ስለሽ ደምሲ ጋሻ በራሙላ ነው አረጋን ራሽና ጸገሽቱ ጸገሽቱ ብያለሁ ወደነ ቤተልሔም ተስፋዬ ቤት ልጃችሁ ለልጃችን ስጡን ብሎ ይልካል በረ ሽማግሌውም ተልከው እሺ ፈቅደናል ወደናል ልጃችንን ወሰዱ የሚል ምላሽ አግኝተዋል ከዛም ሚዚዎቹንም ገልጸን ነበር ዮሴፍ ገብሬ ሰይፉ ፋንታውን ሚኪያስ መሐመድ ማዲንጓ ፎርቅና ታደለ ገመቹ እንዲሁም ወንደሰን ዲሶ ናቸው ብለን ነበር አሁን ግን ከሚዚዎች መካከል ሰርገኛው ታደለ ሮ ሙሽራው ታደለ ሮባ አንዱን ሚዜ ቀንሷል የተቀነሰው ሚዜ ደግሞ ማዲንጎ አፎርቅ ሆኗል ማዲንጎ አፎርቅ ወጥቶ የታደለ አብሮ አደግና ጓደኛው አብዱራዛቅ አብድራማን ወይንም ናይጄሪያ በሚል ቅጽል ስሙ ይታወቃል ለኢትዮጵያ ቡናና ለኢትዮጵያ ብሔራዊ ቡድን ረጅም ዓመታት ኳስ የተጫወተ ነው በአሁን ሰዓት እንግሊዝ ሀገር ነው የሚገኘው የታደለን ሰርግ ሰምቼ ማልቀርም ስለዚህ የዚህ አብሮ አደግ ላይ ይገኛለው ሲል ጥሪ በማስተላለፉ ታደለ ምሽታውን ተቀብሎ የሚዜነት ቦታ ሰጥቶታል ለዚህ ሚዜነት ደግሞ ኃላፊነት የነበረው ማዲንጎ እንዲወጣ ተደርጓል ማዲንጎ በሱ ምትክ ብቻ አይደለም ይወጣው ብሎናል ማሽራውን ታደለን እንዴት ሊወጣ ቻለ ብለን ጠይቀነው ከማዲንጎ በተጨማሪ ታደለ ገመቹ ዮሴፍ ገብሬ ሙዚቀኞች ናቸው ግን የሙዚቃ ስራውን የሚሰራልኝ ስለሌለ ማዲንጎ የሙዚቃውን ስራና ባንዱን ለማስተባበር ሲባል በአብዱራዛቅ አብድራማን ለመተካት ችያለው የወጣበት አንዱ ምክንያትም ይሄ ነው ሲል ገልጾልናል። እሺ እናመሰግናለን የውስጥ አቂ ወሬዎቻችን ተጠናቀዋል ከዚህ በኋላ የፍቅር